በቃ በቃ አንተ ደሞ ባክ በቃ ከላይ ስትመጣ እዚህ ቁጭ ብለህ ታያታለህ አይደል? ቆይ አንዱ ሙጭልፍ ሲያረግል የዛኔ ልክ ትገባታለሽ። አንተ ዝም በልስኪ አክሽ አንቺ ደሞ ዝም በይ። ያንቺ ማሳብሽ ገብቶኛልሽ። እሱን አሳብረሽ እቺን ሱቅ ልትወርሺ አንተ አፍና ትክክት ባይነት ክፍታፍ ደሞ ጀመራችኋል። ሶኔ ነገ በዚህ ስታል ፍራስ ያረል ይቀባር ጌማው እናት ወልዳለች። እሺ አንተ ወንድ ነህ በቃ ይሄን ነገር ደሞ ለአንድ ሰው ተንፍሽ ብትሉ እንጣላለን። ተግባባል? ማቆ ጓደኛችን ነበለ እንጂ ሁሉም ነገር እኮ መተው እንችላለን። እሺ የልቴ ነው ምን አንተ ክፉ ነው እንደ መመስልህ? እንደዛ እኮ አይደለም። አንተ ለኔ መቼም ክፉ አይደለም። ታውቃለህ እንደ ወንድም እንደማይ ይሄን ነገር እራሴ መፍታት ነው የምፈልገው። በራሴ መንገድ እፈታዋለሁ። በቃ ለምንድን ነው የማትረዱኝ? ቆይ እሺ አንተ መንገድ ምንድነው? ስትመጣ እዚህ ቁጭ ብለህ ፍዝዝ ብለህ ማየት አይደለም። በቃ በትግስት ራሴ አናግራታለሁ። እህ በቃ ይሄ ነው። ምን ሆነሃል? ባክኝ ደሞ ተበሰጫሽታል። እንሂድ አልኩ አይደል እንዴ? ወዴት ነው ምን ሄደው? ቢያንስ እንኳን ታክሲ የሚያዝ እንጂ ገንዘብ አለ? እሱማ የለኝም። እና ታዲያ ከሌለ እንሂድ። እንሂድ እንደዚህ ብለሽ ነው መትለፊው? እናሌ እዚህ ያገር ትምርት ቢቀርብሻች ምን አቆ ደው ከልጅ ወርቅ ነጋ ከተጋባችሁ በኋላ ሜዲሽ አይቀር። እዛ ፈረንጅ ሀገር ደግሞ የዚህ ሀገር ወረቀት አይሰራም። እዛው ተማራ። ስሚኝ፣ ሰላም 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 ምን ነጭ ዘረምትና ተበላሽ ተብላሽ ቶሊ ቢሆን ማለል እና ምንድነው? በኔ ቤት ማለል ቁልፍ ልቀበለው ነበር እኮ ሄድኩ። አባ ቁልፍ ስጠኝ ዛሬ መኪና የተበላሽ ታልቻንተ መኪና ላይ ያሰለው ምን ቢለይ ጥሩ ነው። ምን አለ? በዚህ ወር እንኳን ያንተ መኪና ሶስተኛ ጊዜው መበላሸቱ ነው። የኔ ወስደ ስለምታበላሽ የራስህን መኪና አሰርተ በስራት ተጠቀማይ ነው መሰል። ምን አለ እሳቸው ደግሞ እሺ አቀይልስ አግሉ ወጋት አጥ እናው ምንም ሳንይዝ ነው እንደምን ሄዱ? አይ እሱ ማየት የምኮ ይሻለው። አስፋልት ጋር ስንወጣ እናወጣን እንደዛ ሆነ። ሰላም ሰላም
ሰላሚ እዚህ ነሽ እንዴ? አዎ ባሉ ጥለሽን ስትጂ ማንንሽ ቢየቁ ምንም አልሆንኩ ዘደከመኝ አረፍ ልበል ብዬ ትንሽ ከማረፍሽ በፊት እህል አፍሽ ላይ አታርጊ? አልራ በይ በኋላ በላለሁ። አንተ ምንድነው እንደዚህ የምታከባብደው? ፋራና እንዴ? ምሮ ለቺክ እንዲምትው ነው? በጣም ቀላል ኩሩ በቃ በሱቅ በኩል ስታልፍ እኮ ከዛስ? ከዛስ? ይኸውልህ አብሪ ምን ታረጋለህ መሰለህ? በመጀመሪያ ራስን ጽድት ታረጋለህ። ሸሚዝን ታስተካክላለህ። ልክ ከላይ ስትመጣ ከንፈርን እየመጠጥ ተመችተሽኛል። ሳይሽ እንደ ፊልም ስሎ ሞሽን ሆነሽ ነው የምትታይ። ምን አብለጥት ማለት እኮ ነው? ምን ነው እላንተ ከብዶ ነው? ድሮም ካንተ ቁም ነገር ማለት ነው። ሂጂ ያቺ ደሞ ገገማ እና የልጅ ቁጭ ብሎ ያልቅስ? እጅ ያምሻል ያንቺ አንቺ ልታሳብጁ ነው እንዴ ልጅ? በቃ በቃችሁ። እየሰማህ አይደል? በቃችሁ በቃ። እናንተ ትክክል ነው አዛ ወይኔ አይዲያ ያበደ አይዲያ ነው ዛሬ እዚህ የመጣው። ምን አይነት አይዲያ መጣሽ? የቸገረው አሉ። እኔ ከዚህ ነፈዝ ሁኔታ ያንተ ከሱቁም ነገር መጠበቅ ነው የሚገርመኝ አብሽ። በመጀመሪያ ግን እቺ ልጅ አባት አረ እኔ ሳትለኝ ምይላሉ? ያንተ ዝባዝንከ የሚሰማበት ጊዜ የለኝም። ስራ አለብኝ አባት። እሳት ምንድን ነው የመጣል ንገረኝ። ምን መሰለሽ አብሪ፣ መጀመሪያ ተወዳ ንገረኛው ምንድነው? መጀመሪያ ሱፍን ታስልጭ ሳባና ሸሚዝን ታስልጭ ታስጋጨለ ልክ ከላይ ስትመጣ አግብኛለሽ ብለቀለም ትርገ ወደ ከምን ቢንድ ፊልም ላይ ነው ቀፋርጌ ነው ጀምሬ ዝሩም ስል እኮ አልሰማም ብላኝ ትበያች። ደግሞ ያው ነሽ አንቺ ራሱ ሁለተኛ እንዳፈ Thank you.
ምን ማብሪ እኔ አልታየም እንዴ? ምንድነው ቆይ ግን አንተ ጣላባ ሳደገ ደምኛ ነው እንዴ? እንድስክቱን ድረስ አትወይ በእናት አንተ ለምን ብቻከችከኝ? ጀመራችሁ ደሞ አንተ ደሞ ጥራሽ እንደጻልጭ አንድ ግርጫማን በየቦታው መጣል ጀመርክ? እዚህ አትቀልጥ ይታረጋችሁ ያለ እኔ እንዳንተ አይደለም ባክ። ቆይ ግን ያልገባኝ ነገር በዚህ ለሪት የመጣችሁ ለመጨቃጨቅ ነው ወይስ ምን ፈልጋችሁ? ባካው ማርቲ ፍትፍት ይዛል መጣለች እሱን ብላው ተነስ ተነሰው አይ ጆን ቆና ባላና ኩንግራ ጓደኛዬ ምን ታገኘ እንዴ እዚህ በላይ እ መኪናዋን ነው እንዴ? አው በእግረኝነት እኮ ተሰቃይተ ነበር። ምን ነው ከፋዘር ጋር ፒስ ወረደ እንዴ? ሁወይ ይናፍቃል ሰላም። ምን ነው የዛች ልጅ ነገር ነው አይደል? ይሁን ጫሩጊት ነገር። ቆይ ምንድነው የምትለው ግን? አረ ምን ነው ምርጥ ሐሳብ አለ እንሞክር ግዴ። ይሄ ነው እሷሽ የምትል ነገር አለች በእናት ግዴ ለ እናግኛትና እኔ ማረግ ነው አቀረ ካልክሽ ግን እሺ ምትላለሽ ግዴ እንሞክር። ሽቀላው ምን እንደምታየው ነው ምናምን ፕሮዲዩሰሩ እንደፈለገ ነው የሚሆነብን። ቻላቅ ዳባቶ ሄዳ እናጣ አላየው ስሳት ራሱ እንደመጣች ዝም አይል ይገርም አሁን ተገላገለ። አንዴ ተፈራፈ ደራሽ መጣች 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 እንዴ አንተ እንዴ ሚያረግ? እስኪ ዝበል ሆነ ባክኔ ጃና ግራታሉ አቦ ምን አርፈ ተቀመጥ ባክ። እንዴ ነው መተለው አንተ እጫውን ሳበዛው አተ አተ እሳቴ አተ ምን ይሻለ? አባይ ሄሎ ዳንዋል ሲጂ ሄሎ ምን ያርክ ነው? ምን ባክሽ ቻርጀር አይሰራም መሰለኝ። በደሞ ክርሆል ግን አው ተቃጥሯል መሰለኝ ባክሽ ሄድሽ ከላይ ገስተሽ ነው ባክሽ አይሰራም። ሰላም ምን ቻርጀር ይኖርካል? ምን ነው የለም እንዴ? ምን አይነት ይቅርታ እዛኛው ሱቅ ነው ያለው ከዛ ላምጣልሽ? እሺ ግን እቸኩላለሁ እንዳትቆይብኝ። እሺ
ላምጣልሽ ብያል ነበር እንዴት ነው? እዚህ እንዳለ ረስቼው ነው። አንቺ ልሞክርልሽ። ስንት ነው? 100 ብር። ዛሬ ደግሞ ደላደራችሁ ነው? ደላደርሽ ማርቲ? በደም ታየ? አረ በእናትሽ ለሊቱ ግን እንደዚህ ያጭር ነው? ምንም ሳልተኛ እኮ ነው የሚነገው። አሁንስ መረረ። እሺው ፍንታፋን ወይስ ሰላም? አላልታጠቁ። አንዴ ምን? ኡስታዝ ከዛሬ ወጣ? መሆኑ ነው።
ደናደርሽ እንዴ? እኔ እንደው ደናደር። እግዚአብሔር ይመስገን። እኔ ምን አባ? ባለፈው የገዛው ልክን ቻርጀር ልክ ነው ያስቀመጥከው? መቼ ገዛሽው እንደው? ባለፈው እንደውም ቻርጀር ተበላሽቶብኛል ግዚብኝ ብለኸኝ ከዚህ ሰፈር የገዛሁት ነው። ከዚህ ከማይረባ ሰፈር የገዛሽው? አባ ደግሞ ዝቅ ካለ ቦታ ተገዝቷል ማለት እኮ ማይረባ ቃ ነው ማለት አይደል? ጥሩን ካንቺ ጋር መነጋገር ቢነግሩሽ አይገባሽ አንቺ። ቆይ እሺ ግን ምን ሆኖብህ ነው? ቆይ ምን ሆኖብህ ነው ያልሽኝ? ይሄ ማይረባ ቻርጀር ገዛሽው? ድሮም ይሄን ጭቅጭቅሽን ፈርቼ ነው ያውልሽ። ያው እዛ መሳቢያ ውስጥ ያስቀመጥኩሽ ወስደሽ ሞክሪው። ምን ከዚህ ሌባ ሰፈር ገዝተሽ ይሁን ገንዘቤን አስበላሽኝ። አንቺም ያው ቻርጅ የምታረጊበት አጣሽ። ደሞ ነግሬሻለሁ፣ ይኸውልሽ በተከበርኩበት ሰፈር ሌላ ጣጣ እንዳታመጭብኝ። አብስሻ አብርሽ ወጣች። ማነች ልጅቷ? የቷ ልጅ? አይ ሉካ ከነቻ ቻርጀር ዛ ነው ጣቻለች። ቅጥታው ለዚህ ነው ነጋ ብለው። አንተ ማንንም ብለክ ነው የምታስበው? ብሬን ተቀብለክ ማስተር ቻርጀር ሰተህ ስለሸንገኝ አራዲዮን ክራን ይመስል አናግረኝ እንጂ ምን ይዘጋሃል? ደናደራችሁ አይቀርም። ወይኔ ሰላም፣ አንተ አሁንም ልፎግረኝ ትሞክራለህ? እሺ እኔ ቆንጆ ቻርጀሩ ምንድን ነው ያለብሽ? ማስተር ቻርጀር ሰተህ ነው ሸንገኝ። እኔ እስከ ማቆ ድረስ እንግዲህ ሞክሬ ነው የሰጠሁሽ። አሁን ሳላቅ ነው የሰጠሁሽ ልትለኝ ባልሆነ። ይኸውልሽ እኔና ፈጣሪ እስከምናውቀው ድረስ ሞክሬ ቼክ አድርጌ በስልክሽ ሞክሬ ያለ የሰጠሁሽ። በዛ ላይ ደግሞ እንደዚህ የሚያስጨው ነገር እኮ የለውም። ከፈለግሽ ገንዘብሽ ይመለስልሻል፣ ካልሆነ ደግሞ ቻርጀሩ ይቀየራል። እርግጠኛ ነሽ? ምናልባት ቤት ሄደሽ ተቃጥሎብሽ እንዳ። ነገርኩ እኮ ማይሰራ ቃን የሰጠኸኝ ይቀየርልሻል። አንቺ ግን ለዚህ ሁሌም እንደዚህ ነው እንደምትቆጭ? ትቆጭ ግን አያምርልሽ። ሲጄ የቀደሙን ቁርስ ስጪው ሂድ ትሰጣለች ብላ ግን ይህንንም ደግሞ አቃጠሽ ነው። ያው ደግሞ ይህንን ማቃጠሽ አምጪዋል። አመሰግናለሁ። ዛሬ ሙላል የልቤን አገኘ አልቀረ ሁምና ልቤ እንደ አረ ምንድን የሁሉ ደስታ የሁሉ ፈገግታ ይነገረን ኑሬ ስጠብቃ የዛሬ ነገ እያልኩኝ ስናፍቃ ሰምታ መጣች ልቤን የጩኸት ቃል የምተክዝበት ዘመን ዛሬ አበቃ ይኸው ሞላልኝ ሀሳቤ። የገረመኝ ከዚህ ከሌባ ማምረቻ ሰፈር እንደዚህ ሻል ያለ መገኘቱ በጣም ይገርም። አይገርምም አባ? አንዱ መቶ ራበኝ ሲለው ለራሱ ያዘዘው ምሳ እኮ ነው። ሂድና ብላ ያለ። ሂድና ብላ ነው የራሱ ምሳ ትቶ? አዎ። አችን በቃ በላሽ ማለት ይሄ ነው። በላሽ ማለት ይሄ ነው። በቃ ቆይ ግን አንተ ምንድን ነው? በተናደድኩ ቁጥር እየመጣ መሪ ሁሉ ገነጥሎ ነው እንዴ? ቆይ ምንድን ነው? ከአባት ጋር ጣላችሁ? እስካሁን አልተጣላንም። ከዚህ በኋላ ግን ምንጣላ ነው የሚመስለው? በዛ ሴት ምክንያት ነው አይደል? እንዴ
የሱ ጥሩ ጓደኛው ልጅ ስለሆነች የግድ እሷ ማግባት አለብኝ እንዴ? ነው እንግዲህ በሰዎችን አመልን ያነግረ እነሱ እንዳሉ ብትሆን ነው ይሻል። አረ ቆይ ቺቺ የዱር አውሬ የሆነች ልጅ እንዴት ነው ማላመድ የምችለው? ጭራሽ እኮ እሱ የሚለው ምንድን ነው? ጠይቀሃት ለማግባት እሺ ስትል ነው አግባት እኮ የሚለኝ እንዴ? አረ በእናትህ ቁልፉን አምጣ። በለው እንግዲህ እግዚአብሔር ካንተ ጋር ይሁን። በጣም በጣም ጎበዝ ነው። ትምህርት እንዴት ነው እዛ አሜሪካ? ቆንጆ ነው። ማነሽ ሰላሜ? ኔስት ወዲስ ኔ ጮኛሽ ሊያናግርሽ ይፈልግሻል። አባረብኛል ሄዳለብኝ ተታናሻለሽ። ባይሆን እሱ በመኪና ይሸኝሻል። ኧረ ምን ችግር አለ? እሺ ኔ እሺ ኔ የቶክሲ ይገርማል። ሰላም ይቆንዶ በቃ እስቲ ለማንኛውም እዚህ ጓደኛዬ ትንሽ አሞታል እሱን ጠይቄ እመጣለሁ። እስከዛ እናንተ ተጫወቱ። ምንም ችግር የለውም። ችግር የለውም ጠይቀው። እሺ ሰላም። እሺ ወር እሺ ስለምንድን ነው የምንነጋገረው? ያው ፋዘር ወደፊት መጋባታችሁ ስለማይቀር አንዳንድ ነገሮችን ቁጭ ብላችሁ ተነጋገሩ ስላልን እንደው አሁን መነጋገር እንችላለን። አባተ ተነጋገሩ ስላለ እሺ እባክህ እንደምታናግረኝ። ያው ዋላ አይደል አብረን ቁጭ ብለን እንድንጨዋወት ሻይ ቡና ያያልን እንድንግባባ በደንብ ለዛ ካንተ ጋር መዋል አልችልም። ለምን? ምን ነው ገና ልንጋባር እንዴ? አይገባህም እንዴ? አልችልም። ካንተ ጋር አይደለም አብሮ ለመኖር ማለት ነው። እንዴ እንኳን ቁጭ ብዬ ትንሽ ደቂቃ ማውራ ግድ ስለሆነብኝ ነው። እሺ ለምን ደግሞ አትረዳኝ? ቆይ ሰው ከመጋባቱ በፊት ብዙ ነገር ያደርጋል። ጭራሽ እኔ እና አንቺ ዛሬ ጭቅጭቅ ጀመረ። ስንጋባ ደግሞ ሊሆን የሚችለው ሳስበው በጣም ነው የሚገርመው። እንዴ ጭራሽ እኔን ቁጭ አርጋይ ትሂድ? እኔ ወርቅና አንዳርጋቸውን ወንድነት የነሳያታል። አረ ሰላም ነው። ልጅ ደና አይደለችም እንዴ? አረ ደና ነች። እንደውም እኮ አሁን እዚህ መንገድ ላይ ያገኘኋትኝና ሻይ ቡና ካላልከኝ ስትለኝ አይኔ መጀመሪያ ፋዘርን ሰላም ልበላቸውና ከዛ በኋላስ ከፋዘር ስመለስ ደውልልሻለሁ አልኳት። ሰላም ይገናኝ።
ሰላም ስጠራሽ እኮ አልሰማሽኝም ወደ አንቺ እየመጣው ነበር ባለፈው አንቺ ትከክል ነበርሽ እኔ አጥፍቻለሁ እና ለዛ ስህተቴ ደሞ መካሻ እንደሆን እራት ብጋብዝሽ እሺ ከዛስ እራት ከበላን በኋላ ማለትሽ ነው አው ከዛ በኋላ ደሞ ምንድነው እንጫወታለን ጥሩ ጊዜ እናሳልፋለን ከዛስ ከዛ በኋላ ደሞ ወይን እየጠጣን እናሳልፋለና እሺ ጠጥተንስ ከዛ በኋላ ያለው ምን ይነገራል ሰላሜ ያው አብረን ለሊቱን ስንጫወት እናሳልፋለን ጠዋት አብረን ቁርስ በልተን እንለያያለን ወይ ሰላም የማንም ፋራ ሰገጤ መጫወቻ አልሆን ድረስ መምጣት ካልቀረ እንግዲህ ያባብ ለቤት ተጫውታት ይል እሺ እንደው ዚህ ብቻውትን ቤት ቁጭ ከመይሉ እንደው አንድ ልጅ ግርቢጤ መታ ስራም ተታግዞ በርም ተከፍት ልቅጣር በርም ቢያሉ አይ ልጅ ወርቀነ ዝም ብለን እንትቸገረው አራ ያስፈልግም እኔና ሰላሚ ብቻን እንደሞ ያለ ነው እሷም ቆልፍ አላት ከፍታ ትገባለች ይሄን ያህል የሚያስቸግር አይደለም እኔ ስመጣ እየተሳቀቁ እርሶ መጣው ሲከፍቱልኝ እኮ በጣም ተሳቀቁኝ አራት ተሳቀቅ ልጅ ወርቀነ ቤት አይደለም እንዴ መምጣት ካልቀረብ ይገባል ተጫውተ ሄዳ እሺ ይሻላል ምን ነው አሳብሽን ቀየርሽ እንመለስ? ደረስን እኮ ህኛው ነው ቤቴ። እንዴ? ቆይ እኔና አባቴ ብቻ ነው ምን ኖር አላልሽኝም እንዴ? እና እውነቴን እኮ ነው። እና አሁን አባትሽ እዚህ ቤት አሉ? አዎ። ቆይ ግን ብቻቸውን አይፈሩም እንዴ? አሁን ምን ያስፈራዋል? ያው በጣም ትልቅ ነው ብዬ ነው። ምን ነሽ ነው? የኔን ቤት አላየሻትም እንዴ? አንድ እንደዚህ እኮ ነው። አንተ ደግሞ በጣም አጋነንክ። የምሬን እኮ ነው ያጋነንኩ ሳይ ለምርሻ ሰው የኛ ሰፈር በዩክ ይኩ ለመጨረሻ ጊዜ እንደዚህ ደስተኛ ሆንኩበት ቀን ግዛ አይለኝ በጣም ነው ማመሰግን። አረ መብትሽ ነው። የኔ ቤት ማለት ያንቺ ቤት ነው። የአብርሃም ቤት ወይ ሰተት ብለሽ መግባት ነው። እ? ቻው በቃ ልግባ። ሰላም ዛሬ ምን ተገኝቶን እንደ ሰላም ሳትኝ ሮጥሽ ይገባሽ? ያ አባይ ቅርታ ሐሳቤኩ ጥናት ነው ሆኖ ነው። እኔ ጨክነሽ አባ ደግሞ እንግዲህ ጀመረ ያጠናሽ ነው አሁን? አዎ። ምን አለ የትምህርት ቢቀርብሽ? አባ ደግሞ ጀመረ ሻላ ጠፋን ጨለማው ሲነግድ ጨረቃዋ ስደም ከኳክብ ሲወጡ ደምሰሽ ይነሳል ከቋጡ ሰማይ ሲለወስ ዳመናው ሲነፍስ ብርሃን ሲጠፋን ጨለማው ሲነግድ ጨረቃዋ ስደም ከኳክብ ሲወጡ ደምሰሽ ይነሳል ከዛፍ ከቋጡ So
ተኮሰው እኔ ሴት ልግባ ወዴ ለድረሰው መውደድሽ ግሮ ለበነ ተኮሰው እኔ ሴት ልግባ ወዴ ለድረሰው ፍቅርሽ በዛት ልቤ ውስጥ ገብቶ አርበትብትኝ አንጀቴን በልቶ እኔ ሱሰኛሽ ላሞጋግስሽ እንደ ዳዊቴ እስኪ ልድገምሽ የፍቅርሽ በዛት ልቤ ውስጥ ገብቶ አርበትብትኝ አንጀቴን በልቶ ሁሉ እንደዚህ አርፍ ዶሮ የሚመጣ? አዎ ሰላምዬ። አሁን ይመጣል ሰላምዬ። እንዴ ሰሊና እንዴት ናችሁ? በቃ አንቺ እሱ በሌለበትም ቀን መከሰት ጀመርሽ? ወይ አንደኛውን ለምን ቁልፍ ሰጠሽ? ቤቱ ሞቅ ሞቅ እያደረግሽ አጠብቂኝ። እስኪ አንተ ዝም በል። ሰው እዚህ ተጨንቋል፣ አንተ ታሽፋላ። እስኪ ሄደህ ጥራላት። አላማኝ ሰላምዬ እየፈለገች ነው በለው። አሁን ይመጣል እኮ ያው እንደው መጣልሽ። አብሪ ወይ የምር በጣም ነው ያማረባችሁ። አሜን። እንግዲህ ሌላ ምን ይባላል? እንደው ከአይኔ ያወጣችሁ እንዴ? አሜን። አባት ነው ተልብ ምግብ ኖራል ወይ ረብቆይ ነበር? መስጊ ወይ ወይ ምግቡ ደርሷል እንዴ? አዎ ደርሷል ደርሷል። ሰላም ነው። በቃ በፌስታል አርጊውና በደንብ ወጥና ዳቦ አርጊበት። እሺ እሺ። ሰላም ነው። ወንበር ስጭልኝ አራንቺ ዝም በይ በእናት። አንቺን ከሰሙሽ እኮ በጣም ብዙ ነገር ታው ያፈቀረችው እኔን ነው ልትይኝ ሁላ ትቻለሽ። እሺ አንተ ካዲ ሰላምን በንቅድ እጅግ አስገባ ባላት ግደኛለህ። ይሄ የምን ንቅድ ነው ደግሞ? አንቺ ምን አውቀሽ ንቅድ የምታወጪው? ወረኛ ይኸውልሽ፣ ደግሞ ይኸውልሽ አሁን ልትመጣ ነው። ስለዚህ ከመጣች ልትሰማ ስለምችል ማለት ነው። ሹልክ ብለሽ ሂጂ። ለስሜው ደግሞ አላመለጠኝም፣ ደርሻለሁ። ሰላም መነጋገር እንችላለን? ሰላም ግቢና እናውራ። አይ ወተን እናውራ ሻላ። ማርቲ ያየሽ ያየሽ ስለምን እቅድ ስታወሩ እንደነበር ልትነግረኝ ትችላለህ? እኮ ተረጋጊና ልንገርሻ። ተረጋግቼ ያለሁት ንገረኝ። ይኸውልሽ ሰላም፣ እኔ አንቺ ማቅሽ ድሮ ነበር። ጠዋት ትምህርት ቤት ሄደሽ እስክትመለሽ ድረስ ሱቁሜ ነበር የምጠብቅሽ። ያው ማለት የአይን ፍቅር ይዞኝ ማለት ነው።
ግን እኔ በጣም ስለምፈራ አሳቴና ማርቲ ለምን አታነጋግራትም ብለው ይወተውቱኝ ነበር። አንቺ ምግር ጥሎሽ አንድ ቀን ቻርጅ ልትገዢ ሱቅ መጣሽ። ሰላም ምን ቻርጀር ይኖርካል? ምን ነው የለም እንዴ? በቃ እንዴት ማናገር እንዳለብኝ ምንም ስለማላውቅ ቻርጀር ላምጣልሽ ብዬ ወጣሁ። ከዛ ለማርቲ ደወልኩላትና አማከርኳት። በቃ ይሄ ነው። ሄሎ ማርቲ። እሺ ተጋቡ። አንተ ካልተፈል በቃ ጭራሽ አጠገቤ ቁጭ ለመደወል ጀመርክ? አይደለም በሱቅ በኩል ምታልፎልሽ ሱቅ መጣች እኮ። ማዛው ቆማለች። ቻርጀር ላምጣልሽ ብዬ ወጥቼ ነው አንቺ ጋር ደወልኩ። ስለጨነቀኝ እኮ ነው። በጣም ጥሩ። አሁን ይመልከን በደንብ ስማኝ። እሺ ምን ላድርግ? ባለፈው ደንበኛ አልሰራማልኝ ብሎ የመለሰልክ ቻርጀር አለ? አዎ። እሱን ሰጣታለህ? እሱን ከሰጣህ እሱን ደግሞ ሰጥቻት የባሰ እንድታጣይ ነው እንዴ? ሚሰራውን ከሰጣህማ ትሄዳለች፣ በዛው ትቀራለች። ማይሰራውን ከሰጣህ ግን ተመለሰች። እሺ በቃ ማርቲ፣ እንትን አዲስ ነገር ካለ ዘውኝ ቴክስት አድርግልሻለሁ። እሺ አሁን በላፍጥ ትናንት ተቆማልሽ ኮንትሮላቱ። በቃ እንዴት ማናገር እንዳለብኝ ምንም ስለማላውቅ ቻርጀር ላምጣልሽ ብዬ ወጣሁ። ከዛ ለማርቲ ደወልኩላትና አማከርኳት። በቃ ይሄ ነው። እና ልጁም የቀዳቸው አንድ አካል ነበር ማለት ነው? በጭራሽ። እሱ ሩቦት ነው ምግብ ገዛልኝ አለኝ እንጂ ከቻርጀሩ ውጪ ምንም አይነት እቅድ የለም። እስኪ ሰላሙት በል። ሰላም ይሙት። ደሞ እንደማልዋሽሽ ታውቂያለሽ አይደል? አምንካለሁ። ግን ቀድመህ ስላልነገርከኝ አንድ ቅጣት ተቀጣክ ነው ቅጣት ማረግልክ። አረ ወይ የምን ቅጣት ደሞ? አዝለኸኝ ቤትህ ድረስ አለኝ ይላል። ሰላም ይሙት። አይሆንም፣ ቤቴ በጣም ቆሽሿል። እኔን ታፍረኛለህ? እሱም አላፍርሽም። እሺ ትቀጣ ትቀጣለህ። ና ምን አማራጭ አለ? ይህ ድመት ፊት የምታክል ቤት ነው ማጽዳት የከበደ? አቤቴ መጣሽ? ቤቴን መሳሪያ ጀመርሽ? እንደዚህ ነው ይቅርታ የምጠይቀው? እሺ እናስተካክል ምናምንና ቡና ምናምን እፈላለሁ። ቡናው ሲኒው በረከቦትም እዚሁ አለኝ። ብቻዬን ብቻ ፍቼ እጠጣለሁ እንዳትለኝ። ችግር የለውም። እሳቴና ማርቲ መምጣታቸው ስለማይቀር ማለት ነው። ማርቲ ታፈላና እንጠጣለን። እንዲሁም እነሱን እንጠራቸዋለን። በዛ አይ አንቺም አይሆንም፣ ይረፍድብሻል። በኋላ ደግሞ አባትሽ ብቻቸው ነው ነው። እባክህ ለዛሬ ስትየው ብቻ ይሻላል። በቃ ተነስ። አንድ ልጅ ያለ ቡና ይግዛ መሰለኝ። ፈለው ፈለው ላክ
አዩት? ለርሶ ሳላሳውቅ ምንም ነገር ያላደረኩት ለርሶ ካለኝ ክብር የተነሳ እንደሷ ነውር ቢሆን ኖሮ እኮ እኔንም እርሶንም አዋርዳን ነበር። ቆይ አሁን እስኪ ከጎረምሳ ጋር ተዛዝሎ በየመንገዱ መዞር ምንም ይሉት ፈሊጥ ነው? ለማንኛውም እርሶ ልጆትን ይምከሩ። የዛን ጎረምሳ ጉዳይ ለኔ ተውልኝ፣ እንደማደርግ አድርገዋለሁ። ቤቱን ቤት እኮ ነው ያስመስልሽ እንዴ? እኔ ራሱ እኮ ሌላ ቤት የገባው መስሎኝ እኮ ተመልሼ ልወጣ ነበር እኮ። አረ እባክህ እንደው ሰላምዬ እጅሽን ቁርጥማት አይንካው። አሜን። የመጀመሪያው ቡናሽ የሚጣፍጣል። ያው ሁለተኛም ደርሷል። አሁን እንደው ከዚህ በኋላ የማርታን ቡና ምን ጠጣም አይመስለኝ። አረ እንደዛ ነው እሷን በጠጣንበት ያንስልን። እሺ ተስረሳት ያገናኛል። አብርሽ እሷን ተመችቷል? በጣም በጣም ነው የሚመች። አረ እሷና ተለማን ይጋታል በእናተ። እናውዲ እትዲሽ ነው ሻርሎስ ልጅ ነው ይሁሉ ሰዓት እና ልብስ ከመቀበጻት። አይ እኮ ስቆይ ጊዜ እኮ አይ ስላጣውሽ እኮ ባለሽ። ወይ ወይ ኪሎ በርበሬ አለ አለ። ስንት ነው? 400 ግማሹስ? ግማሹ ለምን ሮብስ ሳዊ እስራኤል ስራበት ሩብ 105 ብር። ግማሹ ለመቶ ነው። ሩብ እንዴት ነው? 105 ብር የሚመጣው እንደዛ ነው አባ። እሺ ሽሮስ አለ አለ። አንተ ለምን ወጣ ወደዛ እስራኤል ስራበት? ይሩጣልኝ ቅርታ ኪሎ 400 ግማሽ ሳለ ግማሹ ለመቶ ሮብስ ሳዊ እንደው ምን ለምን በቃ ሂድ ወደዛ። ምንድን ነው ታለ? መብቴ መስለኛ ለመሸጥ። የለም ውጣ። ስራሽ አይደል እንዴ መሸጥ? በቃ አልችልም። በቃ መብቴ አይደል እንዴ? ምን አይነት ነው? ምን ታድርቅ ነው? አደረቀኝ እኮ እግዚአብሔር። ወይ ጉድ ባለሱ ወይ በርበሬል አንዱ ከአባቴ አምላክ ምንስላል ለናት። ግማሽ ስንት ነው? አንተ ያኔ እሱ እንዴት አንተ ላይ እንዳልወጣ ሩብስ በስንት ጠቀም ነው? ነገጧት ቁርስ አልቻ መጣልታለች። መጣብሽ እንዴት ነው ቁርሳ? ነው ጋር ነው መጣው። ወደስ ነው ምንም በጣም ነው እንዴ ማከኛል።
እኔ እንደዚህ አይነት ስነ ግባር አልወድም። ቁጭ ብለን እንነጋገራለን። አባ አንተ እንደምታስበው እኮ አይደለም። አብሮሽ ማለት አቆም ያቆም ከዛሬ ጀምሮ ከዚች ቤት መውጣት የለም። ዲያ አባ ምን ማለት ነው? ትምርት ቤት ይያሉ የተንዘላዘሉ የቱን ጉረምሳ ጋር ይያሉ መመለስ መምጣት መግባት የለም። በቃ አቆም ያለው ጨርሻ። ብትወጪ ውርድ ከራስ ራስሽ ነሽ የምትወስኝ። ነገር ጨርሻ በቃ። ዲያባ አ ማን አባቱ ነው ቆይ እንደዚህ ያደረገ? ነገርኩ እኮ ሌቦች ናቸው። ምን አብርሽ ወዲ ያስከበይ ነው እንዴ? ምን ሌቦቹ ከደበደቡ በኋላ ስልክና ብር መልሰውልህ ነው? እ? ቆይ ለምን ማትናገሩ አንተ? ወልሳ አንተ ስሜታዊ ስለሆን ከሄድ እንዳትጣላ ብዬ ይወልዳብሽ። አንተ ይፈልከውን አድርግ በለኝ። እኔ ሄጂ ሁሉም ነገር ነው ማረገው። እሞታለሁ እኔ ላንተስ። ጓደኛ እቺ ልጅ ግን ሳትወዳት አይቀርም። እኔ ወርቅ ነኝ ነኝ እንደዚህ አይነት ምናምን ቴልጅ ሞድ። ታዲያ አንዲት ሴት ሁለት ጊዜ መውጣት ማትፈልግ ሰውዬ አንዲት ነገር ሳታገኝ አረጀህባት። መጀመሪያ ፋዘነው ፈርቼ ነው፣ አሁን ግን እልህ አስይዘኝ። ለምን አትዋት? ምን አልካንተ? የትኛዋ ሴት እንቢ ብላኝ ስትዋት አይተኝ ታውቃለህ? የትኛዋ እኮ እኔ ወርቅነህ ላይ የትኛውም ሴት እንደዚህ ምናምን ተቀልዳብኝ አታውቅ። ማን እንደሆንኩ ደግሞ በደንብ አሳያታለሁ። አሁን እንዴ Thank you.
የሰርጉን ቀን ቀረብ ማድረግ አለብን። ልጅ ወርቅ ነው አንተ እንዳልክ እኔ ምን አፋለኝ። ጥሩ በቃ ቀኑን ወሰኝ እኔ አሳውቆታል። እሺ እንዳልክ ልጅ ወርቅ ጥሩ ቆንጆ። እሺ በቃ ደህና ደር። እሺ ልሸኛ? አይ አያስፈልግም መኪና ይዣለሁ። አንገተ ላይ ነው መስከረ ዙር ማን ወረድ ዝብል ዝብል ቦቋ ከዚህ ምንም ቆኔ ፈልከው ነው ያስጣል። በእናት ወርዲናት በእናት ረተው ምን አደረኩ? እሺ አንጀት እንዳልዘረግፈ ለዚህ ነው ተዛስተለ ወይ ግን አንተ ማን ነኝ ነው የምትለው? ምን ስለሆንክ ነው ሁሉ ነገር ያደረከው? በእናት ሰው ተሳስተ እንዳይሆን እኔ ምንም አድርግ ያለ ማን ስለሆን ክሮኒ ለጀምስ ማን ተሳስቼ ነው? ተሳስተ ነው አንተ አይደለም ማንጂ ማንጂ አረብና ማንጂ ይቅርታሽ በቃ ይቅርታ ሁለተኛ ለምደኝ በቃ በቃ ባባ በናትህ ዝም በል። ሽንታ ልጅ ወርቅ ምን ሆነ ነው? አ ምንም አልሆንኩ ምንም አልሆንኩ ትራለ እንዴ ልጅ ሆነ ደህና ነኝ። ቆቆ ላንግባ። አይ የሆነ ነገር ልነግሮት ነው የመጣ። ምንድን ነው የምትነግረኝ? እኔ ልጆትን አላገባት። ምን? አዎ አላገባ። እሷ የምትወደው ሌላ ሰው አለ፣ ከእሱ ጋር አጋቧት። ይህ ግን አላገባ። ይሄን ነው ልነግሮት የመጣ። የሚወዷት ከሆነ ለእሱ ይዳሩለት። ይሄን ልንገሮት ብዬ ነው የመጣ።
ፀሐይ ዙሪያ ያለ ረፍት እየዞረች ምድር ፀሐይ ዙሪያ ያለ ረፍት እየዞረች አለ ላንዱ ስትጨል ዓለም ላንዱ ትነጋለ ዓለም ላንዱ ስትሞላ ዓለም ላንዱ ትነጋለ Thank you.
Thank you.